ጠና አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ዕለተ ሐሙስ የካቲት 242014 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ ጠቅላይ ሚኒስትር አብይ በዩክሬን ቀውስ ሁሉም ወገኖች ግጭቶችን ከማባባስ እንዲቆጠቡ ዛሬ በማኅበራዊ ትስስር ገጻቸው ባወጡት መግለጫ ጠይቀዋል አብይ በዩክሬኑ ግጭት ሁሉም ወገኖች የተለያዩ የሰላም አማራጮችን እንዲከተሉ አሳስበዋል ጦርነት በተለይ በሰዎች ላይ የሚያደርሰው ጠባሳ በቀላሉ እንደማይሽር የገለጹት አብይ ኢትዮጵያ በቅርቡ ከገባችበት ጦርነት በመነሳት ጦርነት ስለሚያስከትለው ውድመት ለሌሎች የምታካፍለው ሰፊ ልምዳላት ብለዋል የተመድ ጠቅላላ ጉባኤ ሩሲያ በዩክሬን ላይ እየወሰደች ባለው ወታደራዊ እርምጃ ላይ ትናንት ድምፅ ሲሰጥ ኢትዮጵያ ጨርሶ ድምፅ ከመስጠት መቆጠቧ ይታወሳል ቻይና የኢትዮጵያ መንግስትና የትግራዩ ህወሀት ልዩነታቸውን በንግግርና ድርድር እንዲፈቱ መጠየቋን የሀገሪቱ ውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ በማኅበራዊ ትስስር ገጻቸው ገልጸዋል የኢትዮጵያ መንግስት አስቸኳይ ጊዜ አዋጁን ከቀነ ገደቡ በፊት ማንሳቱ ጦሩን ወደ ትግራይ አለማስገባቱና የሀገሪቱን ችግሮች በውይይት ለመፍታት እንቅስቃሴ መጀመሩ በሀገሪቱ ሰሜናዊ ክፍል ያለው ግጭትን ለማርገብ አወንታዊ አስተዋጽኦ እንደሚኖረው እምነቷ መሆኑን ቻይና ጠቅሳለች በኢትዮጵያ ከሰባት የምግብ ዘይት ፋብሪካዎች በአሁኑ ወቅት ዘይት የሚያመርቱ አምስቱ ብቻ እንደሆኑ ዋዜማ ከንግድ ሚኒስቴር ሰምታለች የምግብ ዘይት ዋጋ በፍጥነት የሚጨምረው በኮሮና ወረርሽኝ በነዳጅና የኮንቴነር ዋጋ መናር በህገ ወጥ ደላሎች በኬላዎችና በኬላዎች ቀረጥ መብዛት ሳቢያ እንደሆነ ሚኒስቴሩ ገልጧል ሚኒስቴሩ ጨምሮም በቅርቡ በሸማቾች ማኅበራትና በመንደር ሱቆች በኩል ለ ለአምስተኛ ዙር 10 ሚሊዮን 50 ሊትር ዘይት ለተጠቃሚዎች ማሰራጨት እንደሚጀምር ተናግሯል የብሔራዊ እርቀ ሰላም ኮሚሽን ብሔራዊ እርቅ የማውረድ ተልኮውን ሳይጨርስ ይፋዊ ባልሆነ መንገድ እንዲፈርስ መደረጉ ተገቢ እንዳልሆነ ቅሬታቸውን ለሸገር ሬዲዮ ገልጠዋል ኮሚሽኑ የሥራ ዘመኑ እንዲራዘምለት ለመንግሥት ያቀረበው ጥያቄ ምላሽ እንዳላገኘና በሕግ ስለመፍረሱ እንዳልተገለጸለት ተናግሯል ኮሚሽኑ ላለፉት ሦስት ዓመታት ጉልህ እንቅስቃሴ ያላደረገው የሕግ ክፍተቱ ስላልተሻሻለለትና መንግስት ትኩረት ስለነፈገው እንደሆነም ጠቁሟል የመጀመሪያ ሦስት ዓመት የሥራ ዘመናቸውን ያጠናቀቁት የርቀ ሰላም ኮሚሽንና የወሰንና ማንነት ኮሚሽን ሰሞኑን ቢሮአቸውንና በጀታቸውን ለአዲሱ ብሔራዊ ምክክር ኮሚሽን እንዲያስረክቡ ታዘዋል አሜሪካ በኢትዮጵያ የሾመቻቸው አዲሷ ጉዳይ አስፈጻሚ ትሬሳ ጃኮብሰን ዛሬ በውጭ ጉዳይ ሚኒስቴር መስሪያ ቤት ተገኝተው ከውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር እንደተነጋገሩ ሚኒስቴሩ በማኅበራዊ ትስስር ገጹ አስታውቋል ደመቀ ስለ ሰሜኑ ጦርነት አገራዊ ምክክር ለመጀመር ስለሚደረገው ዝግጅትና በሰሜኑ ጦርነት ለተፈጸሙ የሰብዓዊ መብት ጥሰቶች ዙሪያ የተባበሩት መንግስታት ድርጅትና የኢትዮጵያ ሰብአዊ መብቶች ኮሚሽን የሰጧቸውን ምክራ ሀሳቦች መንግስት ለመተግበር ስለሚያደርገው ጥረት ለጉዳይ አስፈጻሚዋ ማብራሪያ ሰጠዋል ኢትዮጵያ ከአሜሪካ የምትፈልጋቸው ገንቢ እርምጃዎች ምን እንደሆኑም ደመቀ ለጃኮብሰን ገልጸውላቸዋል በህገወጥ መንገድ ወደ ኬንያ የገቡ 139 ኢትዮጵያውያን ፍልሰተኞች ከስር ተለቀው ወደ ሀገራቸው እንደተመለሱ በኬንያ የኢትዮጵያ አምባሳደር መለስ አለም ለኢስት አፍሪካን ጋዜጣ ተናግረዋል ኢትዮጵያውያኑ ፍልሰተኞች በተለያዩ እስር ቤቶች ከ ዘጠኝ ወራት የቆዩ ናቸው ኢትዮጵያውያኑ ህገወጥ ፍልሰተኞች በምን አኳኋንና መቼ ከኬንያ እስር ቤቶች እንደተፈቱ ግን መለስ አላብራሩም ኢትዮጵያውያን በህገወጥ ሰው አዘዋዋሪዎች አማካኝነት ወደ ደቡብ አፍሪካ ለማቋረጥ በሚያደርጉት ሙከራ በተደጋጋሚ ኬንያ ላይ በፖሊስ ቁጥጥር ስር ይውላሉ በትግራዩ ጦርነት ከትግራይ የተመዘበሩ ቅርሶች በአውሮፓ በይነመረብ መረብ ገበያ እየተሸጡ መሆኑን የፈረንሳዩ ዜና ወኪል ዘግቧል የህወሀት ውጭ ግንኙነት ቢሮ በበኩሉም ከትግራይ የቤተ ክርስቲያን መስቀሎችና ጥንታዊ መዛግብት ከአውሮፓ የበይነ መረብ ገበያ እንዲወርዱም እንደተደረጉ በወጣው መግለጫ ጠቁሟል በዋት መራሹ የትግራይ ክልል አስተዳደር በጦርነቱ የተመዘበሩ ታሪካዊና ሃይማኖታዊ ቅርሶች በበይነ መረብ ገበያ እንዳይሸጡ እንዲያስቆም ዩኒስኮን እንደሚጠይቅና ለዚሁ አላማ ከዩኒስኮ እና ካለም ቱሪዝም ድርጅት ጋር በትብብር የሚሰራ ቡድን ማቋቋሙን ቢሮ ገልጧል ኤርትራ የተመድ ጸጥታው ምክር ቤት ትናንት ሩሲያ ጦሯን በአስቸኳይ ከዩክሬን እንድታስወጣ የሚጠይቀውን የውሳኔ ሐሳብ የተቃወመችው ለሰላም ካላት የማያወላውል አቋም በመነሳት እንደሆነ በተመድ የኤርትራ አቋሚ መልእክተኛ በኩል ማብራሪያ ሰጣለች። ተቃውሟ ሁኔታው በሰላማዊ ህዝብ ላይ ከፍተኛ ጉዳት ሊደርስ በሚችልበት ደረጃ እንዳይባባስ ከመፈለግ የመነጨ እንደሆነ የገለጸችው ኤርትራ በሩሲያ ላይ በተናጠል የተጣለውን ማዕቀብ እንደምታወግዘው አስታውቃለች በአስመራ የአሜሪካ ኤምባሲ በፌስቡክ ገጹ ባሰፍረው አስተያየት በኤርትራ ይፋዊ ማብራሪያ ላይ ተሳልቋል አድማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖች ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ